ገመችስ ቶርቶክሮቶስ ታሪክ ሲቀየር ያየው ነው ጥሩ ስም ነው ደስታ የሚል ሌላ ሴት ተለቅ ያለ ሴት ሻሻርጋ ደስታ የሚል ስም እየተመለከትኩ ነው የጌታ መንፈስ ወደዚህ ይመለከታል ደስታ የምትባል ሴት ገመችስ ምን ማለት ነው ማን ነው ስምሽ ደስታ ማሃታ ሳካራቲካቱ ሁለት ሰዎች ያያዩ ነው ጥቁር ጃኬት ነው የለበሱት እየተመለከትኩ ነው በመንፈሴ ነገር ሲቀየር ሁለቱም ጥቁር ጃኬት ነው ያደረጉ አንደኛው ቦጋ ላይ ለኛል የሰማይ አምላክ እግዚአብሔር እዚህ ጋር ቀይ በሁሉ ነገር ላይ ነው የመጡበት በሁሉ ነገር ላይ ነው የመጡት በትክክል ያለን ሁሉ እናሳጣዋለን ብለው ወጣው እውነት ነው አዎ ትክክል አይደለም ትክክል ነው አይንሽ ላይ ህመም አለ ችግር አለ አዎ ማቱና ማስካቲ ፈውነትሽን ሁሉ እያመመሽ እመለከታለሁ yes amen ቦጋ ላይ ለኛል አዎ ቦጋ ላይ ማን ነው ቦጋ ላይ አንዳንዴ በግራህ መተኛት አትችልም ትግረኛ ያስጠንቃል ያባቴ መንፈስ የተቆፈረ ጉድጓድ ሲደፈናል አሜን ጉድጓዱን ተሻግረ ስትሄዳል አሜን ገመችስ ቶርቶክሮቶስ ታሪክ ሲቀየር ያየው ነው አሜን ጥሩ ስም ነው ደስታ የሚል ሌላ ሴት ተለቅ ያለ ሴት ሻሻርጋ ደስታ የሚል ስም እየተመለከትኩ ነው የጌታ መንፈስ ወደዚህ ይመለከታል ደስታ የምትባል ሴት ደስታ ስምሽ ማን ነው ስምሽ ታታሳ ሮ ዳስ ካራላ ባጋቲና ማጋቲና ማሳ አሜን ገመችስ ምን ማለት ነው ደስታ ሃሌሉያ ማን ነው ስምሽ ደስታ ማሃታ ሳካራቲካቱ ማሲካላቲና ማሶቱ እሬ አሜን ዛሬ ሞት በህይወት ይቀየራል አሜን ሉያ ጌታ ሆይ ተናገረኝ ይያልሽ ነው ይያልኩ ነው ጌታ እግዚአብሔር ሆይ በዚህ በእግዚአብሔር ሰው ስም እንጠራ ተናገር ብለሻል ታውቀኛለህ ብለሻል አሜን ያው ሚገርም ነገር ልንገርሽ ይሄንን ሳምንታት በትግል ነው ያሳለፍሽው አሜን ወድ ነው እንቅላትሽን ይይዝሻል ይከብድሻል ሁለት አይንሽ ላይ እመለከታለሁ ችግር አለኝ አይንሽ ላይ ያዝኩ ነበር አው ይኸውልሽ አይንሽን ሰማሽ አሜን የምነግርሽን አዳምጪ አሜን አይንሽ ላይ ህመም አለ ችግር አለ አው ማቱና ማስካቲ ፈውነትሽን ሁሉ እያመመሽ እመለከታለሁ yes አሜን ትክክል ነው ትክክል ነው ጌታ አና ሳቲ ለባሮንቶ ካስቲ ካባቲና ማስቶ አሜን ደስታሽን በሽታሽ እየመጣ እየነጠቀሽ ነው yes አሜን እውነት ነው አንዳንድ ጊዜ ለሊት ላይ ይታገልሻል እውነት ነው ይዋጋሻል እውነት ነው ምንድነው ጌታ ሆይ ትያለሽ ትጸልያለሽ ግን እውነት ነው አለክስ እየጸለይሽ ትታገያለሽ ግራግርሽን ሁሉ እግዚአብሔር ገመድ ነገር ሲበጣጥስ አያለሁ እውነት ነው አሜን ማሃባካቲና ማስ እግዚአብሔር እድሜ ጨመርኩላት ለልጄ ይለኛል አሜን አጥሞሽን በህይወት ኖራልሽ ይሻል አሜን ተጥቅላትሽ ጀምሮ ይሁንሽ ኳስ የሚመሰገር አንከባለው ሲጠላ ያለው አሜን በኢየሱስ ፈውስ ባንቺ ላይ ሆኖ አሜን እያየው ነው ውግ ያለባቸው ሁለት ሰዎች እያየው ነው ጥቁር ጃኬት ነው የለበሱት እየተመለከትኩ ነው በመንፈሴ ነገር ሲቀየር ሁለቱም ጥቁር ጃኬት ነው ያደረጉ አንደኛው ቦጋ ላይ ለኛል የሰማይ አምላክ እግዚአብሔር እዚህ ጋር ቀይ ማቱራ እሰው በግራ በኩል ሲጠጠሰው ሲያመው በጣም ያመሃል በጣም ያመኛል ኩላሊት እንዴት ነው የሚሰማ ኩላሊትን በጣም ያመኛል አንተ ይጠጠሳል አይደል ይጠጠዘኛል ማባ ካሲታ ካራታ ቦጋ ላይ ለኛል አዎ ቦጋ ላይ ነው ማን ነው ቦጋ ላይ አንዳንዴ በግራ መተኛት አትችልም አዎ ያስቸግረኛል ያስጠንቃል የሚገርም ነገር ከዚህ ጀምሮ ይሄን ኩላሊትን ጀምሮ ይሄን እግርን እመለከታለሁ ይሄ ወደ ኋላ አካባቢ እመለከታለሁ ተከከለ ነው የጌታ መንፈስ ይዳስ አያለሁ አሜን በኢየሱስ ስም ሲቀልጣለሁ አሜን አንተ ኩላሊት ተፈውሰ ቅር አሜን በኢየሱስ ስም ተፈውሰ ቅር አሜን ደም ስር የሚመስሉና ያበጠ ነገር መለከታለሁና ያ የጠቆረ ነገር ሲጠፋ ያለው አሜን በጌታ በኢየሱስ በሽታው ተነቀለ አሜን ታታ ታታ ሲካራቲካ ሳካባኩታንታ እሱና ከጤንነት ውጪ ነው ምነግርህው ሰይጣን ብዙ እየታከለ ነው በትክክል ብዙ ነገር ተይዞ ያለው እውነት ነው በጣም ይወል ነገር ያለው ጣላት ሚከራከርን ጣላት ያለው ትክክለ የጣላት ክስ ያለው እውነት ነው ማቱሮቶስ ከአባጂና ማሶክሮቶስ አሁን ሰይጣን የተነሳው ምን መሰለክ በነገር ላይ በጤና ላይ በህይወት ላይም ነው የተቆፈረ ጉልጓድ ያለው እንዳደነግጥ አሜን ይውል
ያባቴ መንፈስ የተቆፈረ ጉርጓድ ሲደፈናል አሜን ጉርጓዱን ተሻግረ ስትሄዳል አሜን እድሜ ጨምረልሃለሁ ይላል አሜን ሚከራከሩ ሰዎች አሉ በትክክል ነገር ይወል ክስ ክስ የማየው ነገር ሁሉ ማለት ነገር ሲገለበጣ ያለው አሜን አብረ ይቆማል ይላል ጌታ አሜን ላንተ ዋጋለው ይላል አሜን ሰፊ አዘመላ ከፊት ይሄዳል አሜን ሞት በህይወት ተገልብጧል አሜን በሁሉ ነገር ላይ ነው የመጡበት በሁሉ ነገር ላይ ነው የመጡበት በትክክል ያለን ሁሉ እናሳጣዋለን ብለ ወጣው እውነት ነው አዎ ትክክል አይደለም ትክክል ነው ማጂና ማሱ ባዶጁን እናስቀራዋለን ብለዋል እውነት ነው እንደውም እየተበሳጨ አሁንማ በቃ ይገልዋል ይሄ በሽታ የስኳር ይገልዋል ብለዋል እውነት ነው ማጃ ሰቲ ለባራቲ ካስኮ ሞት በህይወት ተቀይሯል አሜን እግዚአብሔር ሲፈርድልህ አንተ ይሁን ከሱ ከፊት ከመሄደው ከሱ ሃሌሉያ መልአክ ፊትፊት ስትሄዳለህ አሜን ነገር ተገለበጠ በልስቲ አሜን ተቀመጥ ተቀመጥ ቆይ ቆይ ተነስ ይሄን ጌታ ተወደዋል በጣም ምን ትለዋል እድሜን በሙሉ አገለግለዋለሁ አረ ኢየሱስ ጌታን አሜን ተቀመጥ እሺ ማቬኒስ ብላ አ አንድ ነገር ልናገር እሺ አርብ መጥቼ ነበር እሺ እና ከዚህ ስትወጡ ስልክ ደወለላችኋል እሺ ብሎን ነበርና ልክ ከዚህ ስወጣ ስልኬን ዘግቼ ነበር ቸርች ውስጥ እሺ አስፋልት ላይ ስደርስ ጠበቃው ደወለልኝና ይፍርድ ቤቱ ወረቀት አንድ ወረቀት ብቻ ነው መጥቀረው እሱን ካገኘ በቃ ያልቃል ብሏል አለኝ እስቲ አርብ ጀመሮ በሉ እስቲ እሁድ ጨረሰው ጌታ በሉ እስቲ አርብ ጀመሮ እሁድ ጨረሰው ጌታ አጨብጭቡ እስቲ የምስራች ሰማላችሁ ነው ተቀመጥ እግዚአብሔር ይባርክ ሊና ማሰተከራታ ሲካባጂና ማሳ መጽሐፍ ቅዱስ እንደዚህ ነው ብሎ የሚለው እንዴ ነው የሚለው መከራህን ትረሳዋለህ እንዳለፈውዋ ታስበዋለህ የትኛው መከራ ቢገጥምህ ይውልህ ከአምላክ ትንሽ ነው ከአምላክ ጋር ስታየው ተራራው ትንሽ ነው ዛሬ ነገር ይገለበጣል አሜን ተስፋ እንደሌላቸው ልጆች አትዘኑ አለ ጌታ ምክንያቱም እናንተ ጌታ አላችሁ እናንተ በተታመሙ ሊፈውሳችሁ የሚችል የትኛውም ችግር ቢኖርባችሁ ሊፈርድላችሁ የሚችል ጌታ አለ ክብር ለእግዚአብሔር ይሁን ክብር ለእግዚአብሔር ይሁን እንዲህ ቢሉ መጽሐፍ ቅዱስ ጣላቴ ሆይ ደስ አይበልህ በወድቅ እነሳለሁ በጭለማ በቀመጥ እግዚአብሔር ብርሃን ይሄ ሰው ወድቆ ተስፋ ስላለው ቆሮ ጣላቱ ላይ ምፎክረው የጣለው ላይ ተሳካልኝ ያለው ጣላት ላይ ደስ አይበልሽ ደስ አይበልህ በወድቅ እነሳለሁ በጭለማ በቀመጥ በሐዘን በቀመጥ እግዚአብሔር ብርሃን ይሆንልኛል ምን ስላለው ተስፋ ስላለው ከጎናቸው ያለውን ተስፋ እንደሌለው ልጅ አትዘን በሉት እስቲ ገመቼስ ቶርቶክሮቶስ ታሪክ ሲቀየር ያየው ነው አሜን ጥሩ ስም ነው ደስታ የሚል ሌላ ሴት ተለቅ ያለ ሴት ሻሻርጋ ደስታ የሚል ስም እየተመለከትኩ ነው የጌታ መንፈስ ወደዚህ ይመለከታል ደስታ የምትባል ሴት ገመቼስ ምን ማለት ነው ማን ነው ስምሽ ደስታ ማሃታ ሳካራቲካቱ ሁለት ሰዎች ያያዩ ነው ጥቁር ጃኬትን የለበሱት እየተመለከትኩ ነው በመንፈሴ ነገር ሲቀየር ሁለቱም ጥቁር ጃኬትን ያረጉ አንደኛው ቦጋ ላይ ይለኛል የሰማይ አምላክ እግዚአብሔር እዚህ ጋር ቀይ በሁሉ ነገር ላይ ነው የመጡበት በሁሉ ነገር ላይ ነው የመጡበት ትክክል ያለን ሁሉ እናሳጣዋለን ብለ ወጣው እውነት ነው አዎ ትክክል አይደለም ትክክል ነው አይንሽ ላይ ህመም አለ ችግር አለ አዎ ማቱና ማስካቲ ሁለቱሽን ሁሉ እያመመሽ እመለከታለሁ yes amen ቦጋ ላይ ይለኛል አዎ ቦጋ ላይ ማን ነው ቦጋ ላይ አንዳንዴ በግራህ መተኛት አትችልም ችግረኛ ያስጠንቃል ያባቴ መንፈስ የተቆፈረ ጉርጓድ ሲደፈናል አሜን ጉርጓዱን ተሻግረ ስትሄዳል አሜን